ሰላም ጤና ይስጥልን ውድ የሀበሻ ቭሎገርስ ቤተሰቦች፣ ባላችሁበት የዓለም ዳርቻ የክብር ሰላምታችን ይድረሳችሁ እያለን እንደተለመደው አንድ አነጋጋሪ መረጃ ይዘንላችሁ ተከስተናል። በዛሬው መረጃ ጊዜያችን ከምናስደምጣችሁ መረጃዎች መካከል በተፈጥሯዊ ውበታቸው በብዙዎቻችን ዘንድ አድናቆትን ያገኙ ውብ የሆኑ አምስት ሴት አርቲስቶችን ነው። እነዚህንና መሰል ተወዳጅ ፕሮግራሞችን ለማግኘት ቻናላችንን ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ እያለን በቀጥታ ወደ ቪዲዮቹ አመራል። ቅድም በመግቢያችን ላይ ለመግለጽ እንደሞከርነው ዛሬ ወደ እናንተ ዘንላችሁ የቀረብነው ከሜካፕ ውጪ በተፈጥሯዊ ገጽታቸው ውብ የሆኑ አምስት ሴት አርቲስቶችን ነው። አምስተኛ፣ ሊሊያና ሰለሞን። ገና የዩኒቨርሲቲ ተማሪ ሳለች ለተለያዩ ድርጅቶች ማስታወቂያ በመስራት ወደ እይታ የመጣችው ሊሊያና፣ ነገር ግን አብዛኞቻችን እናውቃት የቻልነው በኦንዴማክ ቸባር ጋር በተሰኘው ሙዚቃ ላይ ሞዴል በሆነችበት ጊዜ ነበር። በክሊፑ ላይ ስናያትም የማናት ቆንጆ አላል አልነበረም። በተለያዩ ቢዝነሶች ውስጥም ከፍተኛ እንቅስቃሴ የምታደርግ ሲሆን የተለያዩ ውብና ማራኪ የሆኑ ፎቶዎችን ኢንስታግራም ገጿ ላይ ታስመለክተናለች። ታዲያ ፎቶዎቿን በማየት አድናቆትን ሲቸሯት ማየት የተለመደ ነው። ምንም እንኳን የተለያዩ የሜካፕ ፕሮዳክቶችን ስትጠቀም የምናያት ቢሆንም በተፈጥሮ ውበቷ እጅግ ውብ መሆኗን የሚያውቋት ሁሉ በአንድ ድምፅ ይመሰክሩላታል። ታዲያ የኛ ሚዲያ እውነታውን ገምግሞ በተፈጥሮ ውብ እንደሆነች በማመን በአምስተኛ ደረጃ ልናስቀምጣት ችለናል። አራተኛ፣ ሀናን ታሪክ። ይቺ ክልስ የሆነች ውብ አርቲስት ወደ ሚዲያው ከመጣች በኋላ ሁሉም በአንድ ቀን ውብ ነች ሲሉ አድናቆታቸውን ገልጸውላታል። በተለያዩ ፊልሞች ላይ የተወነች ሲሆን ከተወነችባቸው ፊልሞች መካከል በተፈጥሮ ውበቷ ብቻ በመሆን የሰራሽባቸውን ፊልሞች በማየት ቆይ ይቺ ልጅ ለምን ተጨማሪ ሜካፕ ያስፈልጋታል ያለም ነበር። ታዲያ ይቺ አርቲስት አሁን ላይ ትኩረቷን የበለጠ ወደ ማስታወቂያው አድርጋ እየሰራች ትገኛለች። በተለያዩ የማስታወቂያዎችም እና ፎቶዎች የተለያዩ የሜካፕ ውጤቶችን የምትጠቀም ሲሆን ያ ግን በተፈጥሮ ውብ አይደለችም ሊያስብላት ፈጽሞ አይችልም። ሀናን የፊት ውበት ወይንም ቁንጅና ብቻ ሳይሆን ማራኪ ቁመና ያላት ሲሆን በቀላሉ በሰዎች ዘንድ ሊታይና ሊስብ የሚችል ቁንጅናም አላት። ሶስተኛ፣ ሳያት ደምሴ። ሞዴል፣ ድምፃዊ፣ አክትረስ፣ ዲዛይነር እና ሌሎች ያልገለጽንላችሁ ሙያዎች ባለቤት የሆነችው አርቲስቷ በውበቷ የተማረኩና ከሁሉም ቆነጃጅት አንቺ ትበልጫለሽ ሲሉ ነበር በአንድ ወቅት የቁንጅና አሸናፊነትን ያቀናጇት። እውነትም ከመልክ እስከ መልካም ተክለሰውነት በቀላሉ በሰዎች ዘንድ ማራኪ የሆነ የውበት ባለቤት ስትሆን፣ እያንዳንዱ እንቅስቃሴዋ ላይም በተፈጥሮ ውበቷ ብቻ ስትዋብ ማየታችንም ደግሞ ውበቷ ይበልጥ እንዲጎላና እንዲታይ አስችሏታል። ሳያት እምብዛም ሜካፕ ተጠቃሚ አለመሆኗ በተለያዩ አጋጣሚዎች የታዘብን ሲሆን በእርግጥም የተፈጥሮ ውበቷ ምንም አይነት ሜካፕ እንደማያስፈልጋት ማሳያ ነው። ታዲያ ይቺ ተወዳጅ አርቲስት በአንድ ወቅት እስክሽር የተሰኘ የሙዚቃ ክሊፕ የሰራችበት መንገድ ለዚህ ማሳያ ብቻ ሳይሆን ማረጋገጫ ጭምር ነው። ሳያት ደምሴ ባላት ስብዕና እና ሰው አክባሪነቷ ተጨማሪ ውበቷን ጨምሮላታል። እኛም ይህን በመመልከት በተፈጥሮሽ ውብ ነሽ ብለናታል። ሁለተኛ፣ ፍናን ድሩ። በሱ ባለታየው ማሬ ማሬ በተሰኘው ክሊፕ ላይ ወደ እይታ የመጣችው አርቲስቷ ከዛ በመቀጠል የተለያዩ ፊልሞች ላይ ስትሰራ የተመለከትናት ሲሆን ገና ማሬ ማሬ በተሰኘው የሙዚቃ ክሊፕ ላይ ስናያት ነበር የማናት ቆንጆ አንጀት የምትበላ ብለን አድናቆታችንን የገለጽንላት። ይቺ መልከ መልካም አርቲስት ቆንጆ ሊያስብላት የቻለው ታዲያ ያለምንም ሜካፕ በታየችባቸው አጋጣሚ ሲሆን እሷም ልክ እንደ ሌሎቹ አርቲስቶች ሁሉ ለማስታወቂያና ለሌሎች ስራዎች ሜካፕ የምትጠቀም ሲሆን፣ ነገር ግን በተፈጥሯዊ ውበቷ ፈጽሞ ሜካፕ ከተሰራችባቸው አጋጣሚዎች ያልተናነሰ አስገራሚ ውበት አላት። ብዙዎችም በውበቷ ሲያደንቋትና ቆንጆ መሆኗን ሲመሰክሩላት መስማት የተለመደ ነው። አንደኛ፣ ብሌን ማሞ። ገና በ16 ዓመቷ የልጅ እናት መሆኗ ወደፊት እንድትጓዝ እንቅፋት አልሆነባትም። ይልቁንስ ወደፊት በመጓዝ የምትፈልግበት ቦታ መድረስ የቻለች ሲሆን በመድረክ ስራዎችም የጀመረው ስራዋ እስከ ገመና ተከታታይ ድራማና ሌሎችም በርካታ ስራዎች እንድትሰራ አስችሏታል። ታዲያ ይህችን ተወዳጅ አርቲስት የሚያውቃት ሁሉ ስለ ጥንካሬዋና ውበቷ ይመሰክሩላታል።
እሷም ልክ እንደ ሌሎቹ አርቲስቶች ሁሉ የምትተርካቸው እንቅስቃሴዎቿ ሁሉ በተፈጥሯዊ ውበቷ ማጌጥ የምትወድና ለሜካፕ ብዙ ቦታ የማትሰጥ መሆኗን መታዘብ ችለናል። በተለያዩ ጊዜያትም የተፈጥሮ ውበት አጠባበቅ በተመለከተ አስተማሪ ቪዲዮዎችን ስትሰራ የተመለከትን ሲሆን በተፈጥሯዊ መንገድም ውበቷን የምትጠብቅ መሆኑን ልናይበት ችለናል። ታዲያ ይቺ ተወዳጅ አርቲስት ምንም አይነት የሜካፕ ውጤት ያለመጠቀሟ ትክክለኛ ምርጫ መሆኑን መስክረንላታል። ውድ ተመልካቾቻችን፣ ዛሬ ወደ እናንተ ማን እንደ ተፈጥሮ በሚል መልኩ ያለ ሜካፕ ውብ የሆኑ አርቲስቶችን ነበር ይዘንላችሁ የመጣ ነው። ቪዲዮ ከተመቻችሁ ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን በደረጃ ይዞ የሚቀርብ ቻናል ነው። በቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።